የዘመን መልካም ዘመን የብልጽግና ዘመን የክብር ዘመን የሰላም ዘመን የኢረፍት ዘመን የበረከት ዘመን ይሁንላችሁ መስኩን ነው ወክፎሽ ምክር ያልሄደ ባጣተኞች መንገድ ያልቆመ ዋዘኞች ወንበር ያልተቀመጠ ነገር ግን በእግዚአብሔር ሕግ ደስ ይለዋል ሕጉንም በቀንና በሌሊት ያስባል እርሱ በውሃ ፈሳሾች ጋር እንደተተከለች ፍሬያም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ክፉዎች እንዲህ አይደሉም ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው ክፉዎች በፍርድ ኃጢአተኞችን በጻድቃን ማዕበል አይቆሙም እግዚአብሔር ጻድቃንን መንገድ ያውቃልና የክፉዎች መንገድ